አንድ ክርስቲያን አሁን ላይ ያለነው ክርስቲያኖች በተለይ ከተማ ላይ ያለነው ወንጌል አልተሰበከልንም ማለት አንችልም። በሚገባን መጠን ቤተክርስቲያን እናውቃለን ባንልም ግን እሱን ያወቅን አለማድረግ የሚፈጥረው ጭንቀት አለና ተስፋ መቁረጥ በራሱ በየለቱ መጸለይ እንዳለብን ያወቅን መጾም ያለብን መቅረብ ያለብን እንዳወቅን አናረጉምና እሱን በህይወት እንዴት እናድርገው እሱን የቸገረን በያስባል ያወቅነው ባለመኖራችን ተስፋ ቆረጥን የሚለው ያሁንን የህታችንም አንድ ነገር ልብልና ሶስቱም ላይ እሳቸው ያለብሳሉ። ሰይጣን ሰውን የሚዋጋው በሁለት መንገድ ነው። አንደኛ እግዚአብሔር ቸር ነው በማለት ሁለተኛ እግዚአብሔር ጨካኝ ነው በማለት በሁለቱም ነው የሚዋጋው። ለምሳሌ ኃጢያት እንዲጨምር እግዚአብሔር ቸር ነው ይላል። ይሰርቃል ተናዘ ሲሉት እግዚአብሔር ቸር ነው ይላል። ይመዘሙታል ታው ሲሉት እግዚአብሔር ቸር ነው ይላል። እንደዚህ የሚያደርገው ኃጢያት እንዲጨምር ነው። በደንብ ኃጢያት ውስጥ ጥልቅ ብሎ ሲገባ እቱ ኃጢያተ በዲበ ኃጢያት እንዘትብል መሐሪ ውእቱ እግዚአብሔር ሲራክ ምዕራፍ 5 ላይ እግዚአብሔር ቸር ነው ይላል። በኃጢያት ላይ ኃጢያትን አትጨምር። ቅዱስ ጳውሎስም ሮሜ 2 ላይ ተፈቅድኑ ታስተዓብዶ ለእግዚአብሔር በበዛ ምሕረቱ ወበኦሆ ብሂሎቱ እግዚአብሔር ሰላም አሳድረኝ እሺ ሰላም አውለኝ እሺ ሲል ጊዜ እግዚአብሔርን ሞኝ ልታደርገው ትፈልጋለህ ወይ አንተ ሰው ብሎ ይነገራል። ለወጡ ስብሐት የእግዚአብሔር ምስሌ ነው ነህን አማካሪው ነህን በምን የማይፈረድብኝ እስከሆን ድረስ ጽድቅ ሰርቻለሁ እንኳን ብትል እግዚአብሔር በምን ሊፈርድ እንደሚችል የእግዚአብሔርን ባህሪ ጠንቅቀ እስከማወቅ ደርሰ ልዑል ነህ ይላል። ባላንጣው ምስሌ ነው ነህን አማካሪው ነህን በምን እንደሚፈረድብህ እንኳን ስለማታውቅ እንዳይፈረድብኝ ሁኛለሁ እንኳን ምትል አይደለምና እግዚአብሔር ማህሪ ነው ይያልክ በኃጢያት ላይ ኃጢያትን አትጨምር ይላል። ይሄንን መጠንቀቅ ይገባል። ሁለተኛ ደግሞ ከወደቅን በኋላ ደግሞ እንዲሁነ ብትሄድ እግዚአብሔር ሊምር ነው ይላል። ደግሞ እንግዲህ ተኑ እግዚአብሔር ጨካኝ ነው ደግሞ ይለዋል። ኃጢያት እንዲሰራ ማህሪ ነው እንዳይመለስ ጨካኝ ነው የሚል ያቀጭልበታል ማለት ነው። ስለዚህ ምንድነው አረጋዊ መንፈሳዊ ምን ይላል? ኦ ክርስቶስ ወሎ እግዚአብሔር ሕያው አንተ ውእቱ ባህረ መሰኒ የሕያው የእግዚአብሔር ልጅ ክርስቶስ አንተ የውበት ባህር ነህ ይላል። እዚችን የምታክል ባህር ብትኖር ሁላችንም እየገባን ብንጠመቅ ትደፈርሳለች። የኃጢአተኞች ኃጢአት የማያደፈርሰው ባህር ግን ክርስቶስ ነው። ቅዱስ ያሬድ ደግሞ መሐሪ ወትረ ይለዋል። አሁን አንድ ሰው ትናንት ቢሰርቅ ያልፈኛል፣ ዛሬ ብሰርቅ ያልፈኛል፣ ነገ ብጨምር ግን ሊደበድበኝ ይችልና ምን ሆነ ነው ሲባል ትናንት አለፍኩት፣ ዛሬ አለፍኩት፣ አሁንም አበዛው ይላል። እግዚአብሔር ግን ትናንትም ይምራል፣ ዛሬም ይምራል፣ ነገም ይምራል። ስለዚህ መሐሪ ወትር አለ ቅዱስ ያሬድ። ስለዚህ ምንድነው ለዚያ አምላኬ መሐሪ ነው። አዎ ይችን ተናግሬ ልፈጽማት። አዎ ወልዶ መንፈስ ቅዱስ ያነጽሁ፣ አዎ ወልዶ መንፈስ ቅዱስ ያጸርዩ፣ አዎ ወልዶ መንፈስ ቅዱስ ይቀድሱ። አዎ ወልዶ መንፈስ ቅዱስ ያነጻሉ፣ ያጠራሉ፣ ይቀድሳሉ። ያነጻሉ ልብስን ከሳሙና እንደማገናኘት፣ ያጠራሉ በውሃ እንደመለቅለቅ፣ ይቀድሳሉ ደርቆ እንደመለበስ ብለው ይተረጉማሉ አባቶቻችን። ከሳሙና እንደመገናኘት ከመምህረ ንስሐ ጋር መገናኘት፣ በውሃ እንደመለቅለቅ ቀኖናን መጨረስ። አሁን ቀኖና እንኳን አምሳ ስገድ ሲባል አንዳንድ ምዕመናን እንዲህ ይላሉ፣ አይ ስግደቱ አንሶኛል፣ ኃጢአቴ ብዙ ነው፣ ይጨምሩልኝ አባይል። ሲጀመር እልፍ ምልፊት ስግደት ብንሰግድ ለኃጢአቱ ካሳ ይሆናል? አይሆንም። የሚደመሰሰው ኃጢአቱ በካህኑ ስልጣን ነው፣ በስግደቱ ነው፣ በካህኑ ስልጣን ነው። ስግደቱ ሕማማተ ክርስቶስን ለመሳተፍ ነው የሚሰጠው። ሕማማተ ክርስቶስን እንድንሳተፍ መበደላችን ትዝ እንዲለውና እንድንገሰጽ ክርስቶስ ስንናዘዝ ከኃጢአተኞች ጋር መቆጠሩን እንሳተፈዋለን። እሱ ኃጥ ተብሎ መዋሉን እንሳተፋለን። ስግደት ደግሞ ስንሰግድና ስንጸልይ ደግሞ ሲደበደብ መዋሉን እንሳተፋለን ማለት ነው። ለዚህ ሱታፌ ነው። እዚያ ደርቆ እንደመለበስ ስጋውን ደሙን መቀበል፣ የዛን ጊዜ ሰውየው ፍጹም ፍጹም ስርየትን ያገኛል። ኃጢአቱ ተለቅልቋል፣ ግን ኃጢአቱ መልቀቁ ብቻ ቅድም በጥናቱ እንደቀረበልን ኃጢአቱ መቅረቡ ብቻ መልቀቁ ብቻውን ማለት መስረቅን መተው ጽድቅ አይደለም፣ በሰረቁትበት እጅ መመጾትም ጭምር እንጂ ማለት ነው። ስለዚህ ደግሞ ስጋውን ደሙን ሲቀበል ሰው ዳነ፣ ፍጹም ሆነ ይባላል። ስለዚህ ክርስቶስ ያጠራኛል፣ የትኛውም ያህል ኃጢአት እንኳ ቢኖርብኝ እድናለሁ የሚል መልስ መስጠት ይገባል ማለት ነው እንጂ ጨርሶ። በነገራችን ላይ እንደው አንድ ሰው የሆነ ዝሙትም ይስራ ይስረቅም ነፍስ የሚግደል ኃጢአቱን ሰርቶ በጨረሰበት ደቂቃ ወዲያው ለጸሎት መቆም አለበት። ይሄ ማለት ግን ለኃጢአት ጥብቅና እንቁም እያልኳችሁ ደግሞ አይደለም። ምን ማለት ነው? ምንድነው? ምንጊዜ የሚሆን እግዚአብሔር የማይሰማው ጩኸት የለም ነው። ተመልሶ የማይሰማው ስለሌለ በዚህ ልጨርስ አበዛ።